ራያ ግንባር ከሌሊት ጀምሮ ከባድ ውጊያ እየተካሄደ ይገኛል። በመከላከያ ሰራዊቱ እየተመራ ያለው ጥምር ጦር ከህዝቡ እያገኘ ባለው ደጀንነት በሙሉ አቅሙ በህይወት መስዋዕትነት የማጥቃት ኦፕሬሽን ጀምሯል። ትነግ በዚህ ግንባር ከፍተኛ መንጋ በማሰለፍ ጦርነቱን ሲከላከል፣ ጀግናው ሰራዊታችን የማጥቃት ስራ ላይ መሆኑ ታውቋል። የወሎ ፋኖም ከሰራዊቱ ጋር ፊት ላይ ሆኖ ታሪክ እየሰራ ነው። ዝርዝሩን በሰፊው እንመለስበታለን። ኢሰመኮ የተመድ ሰብአዊ መብቶች መርማሪ ኮሚሽን በሰሜን ኢትዮጵያው ጦርነት ዙሪያ ያወጣው የምርመራ ሪፖርት ውስንነቶችና ችግሮች በተለይ በአፋር ክልል የተፈጸመ ወሳኝ የመብት ጥሰቶችን ይል አድርገዋል ሲል ተችቷል። ክቡር ዶክተር አርቲስት ቴድሮስ ካሳሁን ወይም ቴዲ አፍሮ ለአፍሪማ የሙዚቃ ውድድር ታጨ። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ሩሲያ ሉዓላዊ ሀገሬን በመውረሯ ዓለም ተገቢውን ቅጣት እንዲቀጣት ያሻል ሲሉ ተናገሩ። ሰሜን ኮሪያ ለሩሲያ መሳሪያ የሸጠች ነው የሚለውን የአሜሪካ ሪፖርት አስተባበለች። ሩሲያ የጦር መሳሪያ ለማከማቸት ወደ ሰሜን ኮሪያ ፊቷን አዙራለች የሚለውን የአሜሪካ ሪፖርት ተከትሎም ነው ሰሜን ኮሪያ ይህንን ምላሽ የሰጠችው። ሰላም ጤና ይስጥልን። የኢትዮጵያን ኢንሳይደር የመረጃ ሰዓት ነው። በዛሬው ዕለት በሀገር አቀፍና ዓለም አቀፍ ደረጃ የተከሰቱ አበይት ጉዳዮች ተለይተው ተይዘዋል። የእነዚህን ሰሞነኛ ክስተቶች መረጃና ትንታኔ የያዘ ጥንክራችንን እንዲከታተሉ በአክብሮት እንጋብዛለን። እነሆ ኢትዮጵያን ኢንሳይደር ሀገረኛና ዓለም አቀፍ መረጃ ተጀመረ። ራያ ግንባር ከሌሊት ጀምሮ ከባድ ውጊያ እየተካሄደ ይገኛል። በመከላከያ ሰራዊቱ እየተመራ ያለው ጥምር ጦር ከህዝቡ እያገኘ ባለው ደጀንነት በሙሉ አቅሙ በህይወት መስዋዕትነት የማጥቃት ኦፕሬሽን ጀምሯል። ትነግ በዚህ ግንባር ከፍተኛ መንጋ በማሰለፍ ጦርነቱን ሲከላከል፣ ጀግናው ሰራዊታችን የማጥቃት ስራ ላይ መሆኑም ታውቋል። የወሎ ፋኖም ከሰራዊቱ ጋር ፊት ላይ ሆኖ ታሪክ እየሰራ እንደሆነም ተነግሯል። ራያን ከወያኔ እጅ የማስለቀቁ ዘመቻ ከምስራቅ ፋኖ ጋር በጋራ በመሆን በዛሬው ዕለት ተጀምሯል። በዚህ ሁለት ቀን ውስጥም ራያን ሙሉ በሙሉ ከወያኔ ቀንበር ነፃ የሚያወጣ እጅግ የተቀናጀ ኦፕሬሽን ተጀምሯል ተብሏል። የህወሓት ኃይሎች ከቆቦ እንውጣና መውጣት የለብንም በሚሉ የተቃርኖ ሀሳቦች ምክንያት በተፈጠረ አለመግባባት እርስ በርሳቸው እስከ መታኮስ የደረሱ ሲሆን፣ በዚህም ብዙ የህወሓት ኃይል እንዳለቀ ከስፍራው መረጃ ወጥቷል። ኦፕሬሽኑን የአማራ ፋኖ፣ የአማራ ሚሊሻ፣ የአማራ ልዩ ኃይልና መከላከያ በጋራ እያደረጉት ይገኛሉ። ወያኔም በዚህ ሁለት ቀን ራያን ሙሉ በሙሉ ለቆ ይወጣል ተብሎ ይጠበቃል። ከቃሊም በኩል የተጀመረው ውጊያ ወደ ሰሜን እየገፋ ሲሆን፣ ጥምር ጦሩ ባላጎ የተባለን ተራራና የጎብዬን አዋሳኝ ገዢ መሬቶችን መቆጣጠሩ ታውቋል። ትላንት ምሽት ህወሓት በዞብል ተራራ በኩል ወደ ወርቄ አዲስ ኃይል ሲያስገባ ያደረ ሲሆን ዛሬ ማለዳ ውጊያ የተጀመረ መሆኑም ታውቋል። የራያ ህዝብ ከህወሓት ወረራ በኋላ የተሰደደው ተሰዶ በተፈናቃይ ማቆያ እየተሰቃየ ሲሆን፣ እዛው የቀረው ደግሞ በህወሓት ፍዳውን እየበላ ይገኛል። በጎንደር ግንባር ወደፊት የተጓዘው ኃይል ወደ ሽሬ እንደ ስላሴ የተጠጋ ሲሆን ይህ ኃይል በርካታ የትግራይ ከተሞችን ነፃ እያወጣ ይገኛል። በዚህ ግንባር የወገን ኃይል አስደናቂ ግቦችን እያስመዘገበ መሆኑን ከስፍራው የወጡ መረጃዎች ጠቁመዋል። በአፋር ግንባር ኤረብቲ የህወሓት ኃይል ውጊያ የጀመረ ቢሆንም ወዲያውን ከባድ ምት እንዳረፈበት ታውቋል። የህወሓት አመራሮች ከመተማ ጀምሮ እስከ አፋር በተለያዩ ግንባሮች ፍጹም ያልጠበቁት ምትና መፈረካከስ ገጥሟቸዋል። ይህ በእንዲህ እንዳለ በትላንትናው ዕለት ህወሓት በአፋር ክልል ዞን ሁለት ተብሎ በሚጠራው በርሃሌ አካባቢ ተደጋጋሚ የከባድ መሳሪያ ድብደባ ያካሄደ መሆኑን ከአካባቢው መረጃዎች የወጡ ሲሆን፣ ለሰዓታት በቀጠለው የመድፍ ድብደባ ምክንያት ስጋት የገባቸው የአካባቢው ነዋሪዎች ቀያቸውን ለቀው መሰደዳቸው ታውቋል። የህወሓት የከባድ መሳሪያ ድብደባ ምክንያት ምን እንደሆነ ግልጽ አይደለም። የትናንትናው ድብደባ ዛሬ የሚቀጥል አይቀጥል ግን ምንም የወጣ መረጃ የለም።
ኢሰመኮ የተመድ ሰብአዊ መብቶች መርማሪ ኮሚሽን በሰሜን ኢትዮጵያው ጦርነት ዙሪያ ያወጣው የምርመራ ሪፖርት ውስንነቶችና ችግሮች በተለይ በአፋር ክልል የተፈጸመ ወሳኝ መብት ጥሰቶችን ችላ እንዲል አድርጓል ሲል ተችቷል። የተመድ ሰብአዊ መብቶች ምክር ቤት የኢሰመኮንና የተመድ ሰብአዊ መብቶችን ኮሚሽንን የጋራ የምርመራ ሪፖርት ተፈጻሚነት እንዲያግዝ የጠየቀው ኢሰመኮ ለተመድ መርማሪ ኮሚሽን ግን ድጋፍ መስጠቴን እቀጥላለሁ ብሏል። ኢሰመኮ የኤርትራ መንግስትና ህወሓት ትግራይ ላይ ለፈጸሟቸው የመብት ጥሰቶች ኃላፊነት እንዲወስዱም አሳስቧል። የተመድ ሰብአዊ መብቶች ምክር ቤት በኢትዮጵያ የተመድ መርማሪ ኮሚሽን ባወጣው ሪፖርት ዙሪያ ሊወያይ እንደሆነም ተሰምቷል። በጄኔቭ የኢትዮጵያ ቋሚ መልእክተኛ ባወጣው መግለጫ ምክር ቤቱ በስብሰባው ኢትዮጵያን ብቻ ነጥሎ መወያያ ለማድረግ ማቀዱን ተችቷል። የመርማሪ ኮሚሽኑ የተልእኮ ቆይታ በታህሳስ መጨረሻ ያበቃል ያለው ቋሚ መልእክተኛው የኢትዮጵያ ተቋማት ያለ ጣልቃ ገብነት የሰብአዊ መብት ጥሰት ምርመራዎችን እንዲቀጥሉ ሊፈቀድላቸው ይገባል ብሏል። ክቡር ዶክተር አርቲስት ቴድሮስ ካሳሁን ቴዲ አፍሮ ለአፍሪማ የሙዚቃ ውድድር ታጨ። ክቡር ዶክተር አርቲስት ቴድሮስ ካሳሁን ቴዲ አፍሮና ሄዋን ገብረወልድ ጨምሮ 6 የኢትዮጵያ ሙዚቀኞች በየዓመቱ በሚካሄደው የመላው አፍሪካ የሙዚቃ ሽልማት አፍሪማ ላይ እጩ መሆናቸው ታውቋል። ቴዲ አፍሮ ከጥቂት ወራት በፊት የለቀቀው ነአት የተሰኘው ነጠላ ዜማ በአፍሪማ አዋርድ በአፍሪካ የዓመቱ ምርጥ የረጌና ዳንስ ሆል ሙዚቃ ዘርፍ ታጭቷል። በተጨማሪም ድምፃዊት ቤቲ ቲጂ በአዲስ ሰማይ፣ ድምፃዊት ሄዋን ገብረወልድ በሼሙና፣ ድምፃዊት አዲስ ለገሰ በንጃ ስራቸው በተለያዩ ዘርፎች ለአፍሪማ የታጩ ሲሆን ለእጩ ድምፃውያን በኦንላይን ድምፅ መስጠት የሚቻልበት ስርዓት እሁድ መስከረም 15 እንደሚጀመር ተገልጿል። የዩክሬኑ ፕሬዝዳንት ቮልዲሚር ዘለንስኪ ሩሲያ ሉዓላዊ ሀገሬን በመውረሯ ዓለም ተገቢውን ቅጣት እንዲቀጣት ያሻል ሲሉ ተናገሩ። ዘለንስኪ ይህንን ያሉት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ነው። ፕሬዝዳንቱ ቀደም ብሎ በተቀዳና ለጉባኤተኛው ባስተላለፉት የቪዲዮ መልእክት ሩሲያን የሚዳኝ ልዩ የጦር ፍርድ ቤት እንዲቋቋም፣ የጦር ወንጀል የፈጸሙት ለፍርድ እንዲቀርቡም ጠይቀዋል። ሀገራት ለዩክሬን ተጨማሪ የጦር መሳሪያ እርዳታ እንዲያደርጉ፣ ወራሪዋን ሩሲያን ደግሞ አይቀጡ ቅጣት እንዲቀጡ የጠየቁ ሲሆን ወደ ሰላም ሊወስድ የሚችል ያሉትን ሀሳብም ለጉባኤው አቅርበዋል። ዘለንስኪ ንግግራቸውን ሲጨርሱም ከጉባኤተኛው ደመቅ ያለ ጭብጨባ ተችሯቸዋል። የፕሬዝዳንት ዘለንስኪ ንግግር በተባበሩት መንግስታት ጠቅላላ ጉባኤ ላይ የተላለፈው ቭላድሚር ፑቲን 300 ሺህ ለሚሆኑ ተጠባባቂ ወታደሮቻቸው የዝመቱ ጥሪን ባስተላለፉበት ዕለት ነው። የቭላድሚር ፑቲን የዝመቱ ጥሪ በሩሲያ ባልተለመደ ሁኔታ የህዝብ ተቃውሞም ገጥሞታል። የተወሰኑ ዜጎችንም አደባባይ እስከ መውጣት አድርሷቸዋል። ፕሬዚዳንት ዘለንስኪ የፑቲን አዲሱ የክተት ጥሪ የሚነግረን ነገር ቢኖር ሰውየው ለሰላም ምንም አይነት ቦታ እንደሌላቸው ነው ብለዋል። ሩሲያ በኃይል በያዘቻቸው የዩክሬን ግዛቶች ህዝበ ውሳኔ ለማድረግ እቅድ ይዛለች። ይህንን የሩሲያን እቅድ ፕሬዚዳንት ዘለንስኪን ጨምሮ በርካታ የምዕራባውያን መንግስታት አውግዘውታል። በዚህ የተባበሩት መንግስታት ጠቅላላ ጉባኤ ዘለንስኪ በቅርብ ጦራቸው መልሶ በያዛት የሰሜን ምስራቅ ከተማ አዚዮም የተገኘውን የ445 ሰዎች የጅምላ መቃብርን አንስተዋል። በአዚዮም ከተማ ሩሲያ የጦር ወንጀል እንደፈጸመችም ፕሬዝዳንቱ ተናግረዋል። ከተገደሉት ውስጥ የተወሰኑት የወንድ የዘር ፍሬያቸው እንዲሰለፍ ተደርገው መገኘታቸውን ለጉባኤተኛው አስረድተዋል። ፕሬዝዳንት ዘለንስኪ ሩሲያ ከጸጥታው ምክር ቤት ቋሚ አባልነት እንድትሰረዝም ጥያቄ አቅርበዋል። ባሳለፍነው ቅዳሜ የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል ሩሲያ ላይ አዲስ ማዕቀብ እንዲጣል ተናግረው ነበረ። ፕሬዝዳንት ዘለንስኪ በመጨረሻ ይህንን ንግግር በአካል ሳይሆን በቪዲዮ ካሉበት ለማሰራጨት ፍቃድ የሰጧቸውን የ101 ዓለም ሀገራት አመስግነዋል። በአንጻሩ የሩሲያን ወረራ ያላወገዙና አንዲት ሉዓላዊት ሀገር ስትወረር ገለልተኝነትን የመረጡ ሀገራትን ደግሞ አውግዘዋል። ይህ በእንዲህ ሳለ ሩሲያና ዩክሬን እስረኞችን በመለዋወጥ ረገድ የተሳካ ስራ መስራታቸው ታውቋል።
በዚህ ስኬታማ በተባለው የእስረኞች ልውውጥም 215 ወታደሮችን ከሩሲያ ወደ ዩክሬን የተመለሱ ሲሆን ከነዚህ መሃል 10 የሚሆኑት የሌሎች ሀገር ዜጎች ናቸው። በአንጻሩ 55 የሩሲያ ወታደሮች ወደ ሀገራቸው ሩሲያ የተወሰዱ ሲሆን የፑቲን ወዳጅ ናቸው የሚባሉት ፖለቲከኛ ቪክቶርም ለሩሲያ ተሰጥተዋል። እነዚህ ፖለቲከኞች በዩክሬን በሀገር ክህደት ወንጀል ተከሰው እንደነበር ይታወሳል። ሰሜን ኮሪያ ለሩሲያ መሳሪያ እየሸጠች ነው የሚለውን የአሜሪካ ሪፖርት አስተባበለች። ሩሲያ የጦር መሳሪያ ለማከማቸት ወደ ሰሜን ኮሪያ ፊቷን አዙራለች የሚለውን የአሜሪካ ሪፖርት ተከትሎ ነው ሰሜን ኮሪያ ይህንን ምላሽ የሰጠችው። ሰሜን ኮሪያ ለሩሲያ መሳሪያ ሽጣ እንደማታቅ እንዲሁም ለወደፊቱ እቅድ እንደሌላት ገልጻለች። የአሜሪካ ባለስልጣናት ሩሲያ ከሰሜን ኮሪያ ሮኬቶችን እና ከባድ መሳሪያዎችን ገዝታ ሊሆን እንደሚችል ተናግረዋል። ከሰሜን ኮሪያ በተጨማሪ ከኢራን ጦር መሳሪያ ግዢ ፈጽማለች የተባለችው ሩሲያ የምዕራቡ ዓለም ማዕቀብ ሩሲያ በዩክሬን የምታደርገውን ጥረት እያደናቀፈ መሆኑን ያሳያል ብለዋል። ሩሲያ የጦር መሳሪያ ግዢ ፈጽማለች የሚለውን ሪፖርት አስተባብላለች። በሁለቱ ሀገራት መካከል የሚደረግ ማንኛውም የጦር መሳሪያ ልውውጥ የተባበሩት መንግስታትን ማዕቀብ የሚጥስ ነው። የሰሜን ኮሪያው የመንግስት ሚዲያ ኬሲኤንኤ ላይ ሐሙስ ዕለት በቀረበው መግለጫ በሰሜን ኮሪያ መከላከያ ሚኒስቴር ስማቸው ያልተጠቀሰ አንድ ባለስልጣን ከዚህ በፊት የጦር መሳሪያዎችን ወደ ሩሲያ ልከን አናቅም፣ ለወደፊቱም የመላክ እቅድ የለንም ብለዋል። አሜሪካና ሌሎች ጠላት ኃይሎች ብለው የጠሯቸው አካላት ፖለቲካዊና ወታደራዊ ሴራ ባዘለ መልኩ አሉባልታ እያሰራጩ ነው ሲሉም ተደምጠዋል። በያዝነው ወር የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ እንዳሉት ሩሲያ ከሰሜን ኮሪያ የገዛችው ሮኬቶችና ከፍተኛ ከባድ መሳሪያዎችን እንደሆነም ጠቅሰዋል። ሆኖም የአሜሪካ የብሔራዊ ደህንነት ምክር ቤት ቃል አቀባይ ጆን ኬርቪ ግዢዎቹ ገና እንዳላለቁና የጦር መሳሪያዎች በዩክሬን ጦርነት ውስጥ ጥቅም ላይ ስለመዋላቸው የሚያሳይ ምንም አይነት ማስረጃ እንደሌለም ከማሳሰቢያ ጋር ገልጸዋል። ጥንክራችንን አጠናቀናል። የኢትዮጵያን ኢንሳይደር የተመረጡ ሀገረኛና ዓለም አቀፍ መረጃዎችና ትንታኔዎች እንዲደርሶ ቻናላችንን ሰብስክራይብ እንዲሁም ሼር ማድረጎን አይዘንጉ። ቸር ይግጠመን።